ከግማሽ ክፍለ ዘመን በፊት የዓለም አይኖች ሮም ኦሎምፒክ ላይ ወድቀዋል። ሀገራት የድል ባለቤት ለመሆን በጉጉት ናፍቀዋል። ታዲያ በየጎዳናው ሕዝብ በአድናቆት ሲውካካ፣ ጠይም አቦ ሸማኔ ሲምዘገዘግ ተደንቆ ነበር ለካ። ጀግናው አበበ ቢቂላ ከተፍ ሲል አትሌቶችን በርቀት አልፎ ዓለምን አጀብ አሰኘ በባዶ እግሩ አሸንፎ። ታዲያ ያኔ በሀገራችን የቴሌቪዥን ስርጭት ስላልነበረ የሉካን ቡድኑ ከሮም መረጃውን በቀጭን ሽቦ ነገረ። አበበ አሸነፈ! እውቁ ጋዜጠኛም የምስራቹን በራዲዮ ሞገድ አበሰረ። አበበ ቢቂላ በባዶ እግሩ ሮጦ በማራቶን የመጀመሪያውን የወርቅ ሜዳሊያ ለሀገሩ አስገኘ። ይህንን ገድል የሰማ በድሉ አንጀቱ የራሰው ሃሎ ሃሎ ተባብሎ የምስራቹን አዳረሰው። ሀገሬውን አስተሳስሮ ታላቅ ሁነቶችን እያበሰረ አንጋፋው ኢትዮ ቴሌኮም ያኔም የድል ድምፅ ነበረ። ኢትዮ ቴሌኮም ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ምንትዋብ መሰናዷችን ተጀምሯል። በዛሬው የምንትዋብ መሰናዷችን የምንገኘው በባህር ዳር ዩኒቨርሲቲ ፔዳግጂ ነው። ያው እንደሚታወቀው የምንትዋብ መሰናዷችን ጠንካራና ተጽዕኖ ፈጣሪ የሆኑ ሴቶችን ታሪካቸውን የምናቀርብበት ነው እና ዛሬም እንግዲህ በተገኘሁበት በባህር ዳር ዩኒቨርሲቲ በሳይኮሎጂ ዲፓርትመንት ወርቅ ሜዳሊያ ያገኘችና እንዲሁም በአጠቃላይ ከግቢው ከሴቶች አንደኛ በመውጣት የወርቅ ሜዳሊያ ሁለተኛ ሽልማት ያገኘች ሴት ጋር ነው ቆይታ የማደርገው። ህሊና ቢተው ትባላለች። ከእሷ ጋር ቆይታ እናደርጋለን። አብራችሁን ነው የተማርኩት ባህር ዳር ዩኒቨርሲቲ ነው። በሳይኮሎጂ ዲፓርትመንት 3.9 አምጥቼ ነው የጨረስኩት። የዚህ አመት ተመራቂ ነኝ። ተወልጄ ያደግኩት እዚሁ ባህር ዳር ከተማ ነው። የተማርኩት ከኬጂ እስከ ስድስተኛ ክፍል ድረስ ኤዴም ኃይሌ ትምህርት ቤት፣ ከሰባት እስከ 12 ደግሞ ካቶሊክ ወይም ቢጄ ብለን የምንጠራው 13 ነው ሁለቱም፣ እዛ ነበር የጨረስኩት። ከኬጂ ጀምሮ ያለው ግሬድ እንኳን ያን ያክል አይደለም ስመጣ ማለት ነው። ግን አፕግሬድ እያደረገ የመጣ አይነት እንትን ነበረ። ከታች ክላስ ጀምሮ በየአንዳንድ አመቱ የሆነ ከፍ ያለ ራንክ ነው የነበረ እስከ ስድስተኛ ክፍል ድረስ። ላይክ አሁን ስምንት አይደለም ሚኒስትሪ የምንወስደው፣ ሰባት ጀምሮ ነው ዝግጅታችን። በቃ ሚኒስትሪ እንዳለብን እንትን እየተባለ እና 2008 ለሚኒስትሪ ስንዘጋጅ የሰባተኛ ክፍልን ኮርሶች በመሀል እንወስድ ነበር ፈተና። ላይክ ለምሳሌ አሁን ብሬክ ስንወጣ ከብሬክ ስንመለስ ለሰከንድ እንደምንወስድ ፈተና ያውቀን የሆነ ያክል ፓርቱን አንብበን ምናምን ነው የምንመጣው። እና ከሚኒስትሪ በፊት በፈተናዎች ጨርሰነዋል አንብበን ከበር አድርገን። እና እንደዚህ አይነት ዝግጅት ነው የነበረን። በየአመቱ ለሚኒስትሪም ሲያዘጋጅ ለማትሪክም ሲያዘጋጀን የአምናዎቹ ለምሳሌ የስምንት ከሆንን የሰባትን፣ አስር ስንሆን የዘጠኝን፣ 12 የአስራ አንድን በእነዚያ አመታት ከበር እናደርጋቸዋለን። ፕሪቴስት ተብሎ ፈተና እንወስድ ነበር። እና ፈተናም ሲኖር ሪስትሪክቱን ማንበቡ አለ አይደለም፣ በሱም ጭምር ቀድመን ጨርሰን ነገር ነበረ። ለሚኒስትሪ እና ያክል ተጨናንቄ ምናምን አልነበረ የተዘጋጀሁት። እና 82 መሰለኝ የፐርሰንታይሉ ሳይሆን ውጤቱ ፐርሰንታይሉ 90 አካባቢ። በቃ እንደ መምህር ነው የሰራብኝ አባቴ ትምህርት ላይ ማለት ነው።
የሆነ አመት ላይ ስፔሻሊ 2006 ክረምት ላይ በአመቱ ያሳለፍኩት በላይ ነበረ። የትምህርት ጊዜ አድርጌ ሁለት ወሩን ያሳለፍኩት በቃ ጠዋትም ማታም ከስራ ሲመጣ ጠዋት ሲሄድ ማታ እስከ 4 ሰዓት ማምሸት እኔ ግዴታዬ ነበርና እሱን ነገር ለምጀው ስመጣ ወደ 7 ካቶሊክ ትንሽ ይከብዳል። በጣም ጥሩ ተማሪ ያለበት ነበር፣ ኮምፒቲሽኑ አለና ለሱ አዘጋጅቶኝ ነበረ የገባሁት 7 ላይና የሆነ እንትን ውስጥ ገባሁ። እንትነው የሆነ ልክ ውስጥ በዛ ልክ ሁሌ የምታነቢ ከሆነ ከዛ ልክ ስትወርጂ በቃ ልክሽ እንዳልሆነ ስለሚገባሽ በዛ ልክ ለመሆን ትጥሪያለሽ። እና ከፍ አድርጌው አንዴም ነበር የሚለኝ እና አሁን ነው የገባኝ። አክቹሊ የሚለኝ ነገር የምርም ሴንስ የሰጠኝ አሁን ነው። እና እነዛ ነገሮችን የሚለኝ ነገር ቀስ እያልኩ የሆነ ሳላስበውም ቢሆን እያደረግኳቸው መጣሁ። እና ትምህርት ላይ በጣም እንደዚህ ለዚህ ውጤት በዋነኝነት ለትምህርት ያለው ድጋፍ በጣም ትልቅ ነበረ። እናቴ ደግሞ ያለውበትን ነገር ላይ እንዴት ስፔሻል መሆን እንደምችል ነበረ የምታግዘኝ። ግቢ ስፔሻል ከመጣው በኋላ እሱ ሌላ እንትን ነው። አክቹሊ ግን ዲፓርትመንት መረጣ ላይ የነበረኝ ነገር ባትአምንበትም ግን ይህን ያክል አንቺ ካመንሽበት አሪፍ መሆን እንዴት ትችያለሽ የሚለውን ነገር ነው እሷ የምታግዘኝ ነበረ። እና ሁለቱም የየራሳቸው እንትን ነበራቸው፣ የየራሳቸው ሳይድ። ፋዘር በትምህርቱ አካዳሚካሊ ምን አይነት ነገር ምን መሆን ትችያለሽ፣ እሷ ደግሞ የህይወትም እንደዚህ አይነት ነገር ድጋፍ ነው የነበረኝ። እና የሁለቱም በጣም ብቸኛ ልጅም ስለሆንኩ በጣም ትልቅ ድጋፍ ነበረኝ። ከግማሽ ክፍለ ዘመን በፊት የዓለም አይኖች ሮም ኦሎምፒክ ላይ ወድቀዋል። ሀገራት የድል ባለቤት ለመሆን በጉጉት ናፍቀዋል። ታዲያ በየጎዳናው ህዝብ በአድናቆት ሲውካካ፣ ጠይም አቦ ሸማኔ ሲምዘገዘግ ተደንቆ ነበር። ለካ ጀግናው አበበ ቢቂላ ከተፍ ሲል አትሌቶችን በርቀት አልፎ ዓለምን አጀብ አሰኘ በባዶ እግሩ አሸንፎ። ታዲያ እኔ በሀገራችን የቴሌቪዥን ስርጭት ስላልነበረ የሉካን ቡድኑ ከሮም መረጃውን በቀጭን ሽቦ ነገረ። አበበ አሸነፈ! እውቁ ጋዜጠኛም የምስራቹን በራዲዮ ሞገድ አበሰረ። አበበ ቢቂላ በባዶ እግሩ ሮጦ በማራቶን የመጀመሪያውን የወርቅ ሜዳሊያ ለሀገሩ አስገኘ። ይህንን ገድል የሰማ በድሉ አንጀት ወራ ሰው ሃሎ ሃሎ ተባብሎ የምስራቹን አዳረሰው። ሀገሬውን አስተሳስሮ ታላቅ ሁነቶችን እያበሰረ አንጋፋው ኢትዮ ቴሌኮም ያኔም የድል ድምፅ ነበረ። ኢትዮ ቴሌኮም ላይብራሪ ነው ጥናቴ ነኝ። እና ቤት ውስጥ ብዙ ጊዜ እንዲያውም እንጣላበት እንትን እሱ ነበረ። ቤት ውስጥ ማንም የለም ለምን ቤት አታነብም የሚል እንትን ማለት ነው። እና ቤት ውስጥ ብቻዬን ሆኜም ማንበብ አልችልም፣ ለምን እንደሆነ አላውቅም። ስቲል ያልገባኝ ነገር ነው። እና ፐብሊክ ላይብራሪዎች ከተማ ውስጥ ያሉት ስፔሻሊ ግራንድ አካባቢ ያለው እዛ ነበረ ማነብ። ለ10ም ለ12ም እዛ ነበር የማነበው። እና ጓደኞቼም እዛ ይመጣሉ። ደምዛ ዲስከስ እናደርግ ነበረ። ቅድም እንዳልኩሽም 10 ላይ ስንሆን ማሴክ ሳይደርስ ነው ቀድመን የ9ን ከበር አድርገን የጨረስ ነው፣ የ10ን ከበር አድርገን የጨረስ ነው። እና ሙሉ አመቱን ትምህርትም ፈተናም ነው ካቶሊክ ላይ የምናሳልፈው። እና የግድ ፈተናው ሲኖር ደግሞ በደንብ ይነበባል። እዛ ጋር ውጤት ታያለሽ፣ ምን እንደጎደለሽ ይታያል። ጓደኞቼ ጋር እናወራበታለን ኤክስ የሆነውን ያለውን ነው የምናስተካክለው። ብዙ ጥያቄዎች ደግሞ እንሰራ ነበረልን። ያው ማትሪክ ላይ ከማንበብ ባለፈ በዋነኝነት ጥያቄ መስራት እና እሱን ነገሮች በደንብ እናደርግ ነበር። እና ላይብራሪም እዛ ሄደን ስናነብ የሆነ ያክሉ ሰዓቱ እናነባለን፣ የሆነ ያክሉ ሰዓቱ ደግሞ እናወራበታለን። ላይክ ጠዋት ያነበብ ነው ምሳ እንወጣና እየበላንም እናወራለን። እሱ ነገር ነበረ። የጓደኞቼም ትልቅ ድጋፍ ነበረኝ። የተሻለ ተማሪ አጠገብሽ ሲኖር በዛ ልክ ለመሆን ትጥሪያለሽ እና ዝቅ ባልሽ ቁጥር የሆነ ያክል እንደጎደልሽ ስለምታየው እዛ ለመድረስ ትጥሪያለሽ። እና ጓደኞቼ ሁሉም ጎበዞች ናቸው። ያኔ የመጣው 3.8 ነበረ የአስረኛ ክፍል ውጤቴ። 12 ላይ የነበረን እንትን እስከ ኮሮናው ጊዜ እስከሚረብሸን 2012 አለ እሱ እንትን እስከሚለን ድረስ ጥሩ ዝግጅት ነበረን። ከዛ ኮሮና መጣና ፈተናችን ተራዘመ። እሱ ነገር ይከብድ ነበረ። ምክንያቱም ፈተናው አለ ወይ ቀኑ ይሄን ያክል ቀን ነው ተብለን መሀል ላይ እንዳናርፍ ነገር አናውቀውም ቀኑ እና እናነባለን
ከዛ የሆነ ያክል ሰሞን ደግሞ እንተኛለን፣ እንተዋለን፣ ጓደኞቼ ጋር እናወራ ነበረ። ጭንቀት ነበር አክቹሊ። ምክንያቱም ቶሎ ደግሞ ብለው ፈተናው ቀን ይሄ ነው ምናምን ነገር ብለውን እንትን እንዳንዘናጋም እንፈራለን። ያው ውጤት መስራት አለብን፣ ግቢ ጥሩ ቦታ ላይ ለማግኘት በደንብ ውጤት መሰራት አለበት እና 2013 መጀመሪያው ወር አካባቢ መሰለኝ አይደል፣ ያኔ ማትሪክ ተነገረን። በጣም ትንሽ ቀን የነበረን አንድ ወር ምናልባት ለፈተናው ቀን ማለት ነው። ያው ከበር ስናረግም ስለነበረ ማስታወስ ነው። ከዛ በቃ ፈጠን ብለን እኔም ሌላ ቦታ ነበርኩኝ፣ ወደ ባህር ዳር መጣሁ። ቀላይ ጓደኞች ጋር ተገናኘን። ፐብሊክ ላይብራሪ ነበር የምናነበው ለአስር እንዳልኩሽ 12ም እዛ ማንበብ ጀመርን እና በቃ ተመሳሳይ በሚባል ዝግጅት ከበርም አድርገን ስለነበር ብዙውን ነገር መጀመሪያ ቶሎ ቶሎ ጨረስን። ፈተናችን ጣና ሐይቅ ነበረ የተፈተን ነው። ደስ ሲል ነበር። በጥሩ ቆይታ 12 ታለቅ። ናቹራል ሳይንስ ተማሪ ነኝ። የምፈልገው እስከ 10 እስከንመጣ ድረስ ወደ ኢንጂነሪንግ ነገር ነበርኩ። ማትስ በጣም ነው የምወደው። 10 ላይ እስከምንቀያየም ድረስ ማትስ ላይ እና ማትስ አልጠበኩም ነበረ። ቢ ነው የሆነው የኔ ማትስ እና ያኔ አለን ኦኬ፣ እንደ ሳብጀክት ነው እንጂ ገና ይቀረኛል ማለት ነው ነገር አልኩኝ እና ከዚያ ያው 11 እና 12 ሽምደዳ ትምህርቶችን ስለማልችል ሂስትሪን ጂኦግራፊን ጥላቻ ወደ ናቹራል ገባን። ያው ማትሱም ስለሚስብ 11 እና 12 ናቹራል ሳይንስ ተምሬ የምፈልገው ጤና ዘርፍ ነበረ ወይ ሜዲሲን። ቤትም ግፊት አለ። ፋዘር በቃ ድሮ ጀምሮ የሚለኝ ሜዲሲን ተማሪ እንደመሆን ነበረ እና መጣው በቃ ጤና ዘርፍ እንደምገባ ነው ማስበው የነበረው። ከዛ ግን በትክክል ለማስረዳት ይከብደኛል ስለ ዲፓርትመንቴ በዛ ሰዓት የተፈጠረው ነገር። እኔ ጋር ቼክ ማድረግ ጀመርኩ፣ እንዲሁ ሰዎችን መጠየቅ ጀመርኩ እና ዲፓርትመንት አይደለም አሪፍ ነገር ላይ ሰውን የሚያደርሰው የሚል ነገር መጣልኝ። ምክንያቱም በተመሳሳይ ዲፓርትመንት የተለያየ ላይፍ ደረጃ የሚኖሩ ሰዎች ማግኘት ጀመርኩ። ሜዲሲን ጨርሰው ጣውላ ቤት የሚሰራ ሰው አውቃለሁ። ሜዲሲን አስቡት፣ ዶክተር ሆኖ ማለት ነው። እና ሜዲሲን ጨርሶ ዶክተር ሆኖ በቤተሰብም አለ በጣም ጥሩ ቦታ ላይ እየደረሱ አሉ። ከዛ ፋርማሲ አልኩ፣ እነሱንም አየሁ። ኢቨን ሳይኮሎጂ አልኩኝ። ሁለት አይነት ላይፍ የሚመሩ ሰዎችን አገኘሁ እና ስለዚህ ሎጂኩ ዲፓርትመንቱ አይደለም ጥረቱ ነው አልኩኝ። ከዛ ሳስብ ሜዲሲን የምፈልገው ዲፓርትመንት አይደለም፣ ያው ቤተሰብ ስለሚፈልገው ጥሩ ውጤት ከተሰራ ናቹራል ላይ ሜዲሲን፣ ሶሻል ላይ ከሆነ ሎው እንደዚህ ምናምን ስለሚባል ነው እና አይ እሱ ነገር በቃ ሊወስደኝ አይገባም አልኩኝ። እና ደግሞ ሜዲሲን ላይ በጣም ድካም አለ፣ ስለዚህ አይ ሜዲሲን አይሆንም አልኩ። ከዛ ስቀጥል ፋርማሲ ነው ጤና ውስጥ ያለው። ፋርማሲ ደግሞ ሽምደዳ ነው፣ እኔ ደግሞ ሽምደዳ እና ያክል አይደለሁም እና ስለዚህ አሁንም የኔ አይደለም አልኩ። ናቹራል ሳይንስ ውስጥ ጠፋ ማለት ነው ስፈልግ። ከዛ ብቻ ግን ያኔ ሰዎችንም ድንገት ስጠይቅ እንደዚሁ ስናወራ ስለሌላ ቶፒክ የሚሆን ስናወራ የሚነግሩኝ ነገሮች ማገኛቸው ሀሳቦች ከነዚህ ዲፓርትመንቶች እንድወጣ ሆነ። በቃ የሆነ ከነዚህ እየገፋኝ ወደ ሳይኮ ደግሞ እንዲስበኝ የሚሆን ነገር ሆነ። ሳይኮሎጂ ደግሞ ምን እንደሆነ በትክክል ሳላቅ ስድስተኛ ክፍል ጀምሬ ነበረ። ያው እንዲሁ ትንሽ የምሳብበት ግን ያው ናቹራል ሳይንስ ነው የምቀጥለው የሚል አይነት ፍላጎት ስላለኝ ያን ያክል ለሰው አልተናገርኩም። ጨርሼ የሚሆን ሜዲሲን ጨርሼ ከዛ ስፔሻላይዜሽን ላይ እንደዚህ ብቻ የሆነ የነካካው ነገር አገኛለሁ አይነት ነገር ነው እና ስቆጥረው እሱን ራሱ ወደ 10 ዓመት ሚኒመም ይፈጅብኛል አንዲት ፖይንት ላይ ለመድረስ ማለት ነው። ከዛ ይሄ ወርዚ አይደለም አልኩኝ። በቃ መሆን የለበትም አይነት ነገር አልኩኝና መጨረሻ ሰዓት ላይ ነው በቃ ግቢ ልንገባ ስንል ሶሻል አስቀይሬ ሳይኮሎጂ መሆን አለብኝ ነገር አልኩ። ከዛ እሱ ጋር ከባድ ጦርነት ነበር ቤት፣ በጣም ከባድ ጦርነት። ግን በቃ ሳይኮሎጂ መግባት አለብኝ አልኩኝ። አንደኛ ቅድም ያልኩሽ ዲፓርትመንት አይደለም ብቻውን አሪፍ ነገር የሚያመጣው ሰው ጋር እሱን ነገር በደንብ ተረዳው። ሁለተኛ ደግሞ አትሊስት አንድ ህይወት ነው ያለን፣ የምፈልገውን ነገር አንዴ ነው አድርጌው ማለፍ የምፈልገው የሚል ነገር በደንብ ተጫነኝ እና በቃ ሪስክም ወስጄ ትልቅ ሪስክ ነው ያኔ ይገባኛል። የሆነ ያክል እንትን የሚጎትተኝ አለኩ ትክክል ባልሆነ ስ አይነት ነገር በቃ እሱ መቋቋም አለብኝ። ስህተት በሆነም ስህተቱ በኔ ጋ ይሁን በቃ አልፍበታለሁ ተምሬ አይነት ነገር አልኩ። ስለዚህ ሳይኮሎጂ መግባት አለብኝ ብዬ ሶሻል አስቀየርኩ። ኢቨን ሶሻል ሳስቀይር አጋጥሞኝ ነበር፣ እንዴት እንደዚህ አይነት ውጤት ይዘሽ ሶሻል ትገቢያለሽ? ጭራሽ ሶሻል ገብቼ ደግሞ ሳይኮሎጂ ነው የምፈልገው ስል በቃ የሚያገኘኝ ሰው ሁሉ ጥሩ መልስ አልነበረውም፣ ኔጌቲቭ ነበረ የሚሰጡኝ ኤነርጂ። እና እሱን ሁሉ እንትን ማለት ይከብዳል፣ ምክንያቱም ፊውቸር ነው
አናቀውም። ጨርሼ እዚህ ቦታ ላይ ምን እንደመሆን አላውቅም። የታየኝ ነገር ግን አለ ነው እኔ እና እሱ ለሰው ማሳመን ደግሞ ይከብዳል። አታሳመኘውም እና ብቻ በእንደዚህ አይነት ሁኔታ ነበረ ወደ ሳይኮሎጂ የመጣሁት። ከግማሽ ክፍለ ዘመን በፊት የዓለም አይኖች ሮም ኦሎምፒክ ላይ ወድቀዋል። ሀገራት የድል ባለቤት ለመሆን በጉጉት ናፍቀዋል። ታዲያ በየጎዳናው ሕዝብ በአድናቆት ሲውካካ፣ ጠይም አቦ ሸማኔ ሲምዘገዘግ ተደንቆ ነበር። ለካ ጀግናው አበበ ቢቂላ ከተፍ ሲል አትሌቶችን በርቀት አልፎ ዓለምን አጀብ አሰኘ በባዶ እግሩ አሸንፎ። ታዲያ እኔ በሀገራችን የቴሌቪዥን ስርጭት ስላልነበረ የሉካን ቡድኑ ከሮም መረጃውን በቀጭን ሽቦ ነገረ። አበበ አሸነፈ! እውቁ ጋዜጠኛም የምስራቹን በራዲዮ ሞገድ አበሰረ። አበበ ቢቂላ በባዶ እግሩ ሮጦ በማራቶን የመጀመሪያውን የወርቅ ሜዳሊያ ለሀገሩ አስገኘ። ይህንን ገድል የሰማ በድሉ አንጀቱ የራሰው ሃሎ ሃሎ ተባብሎ የምስራቹን አዳረሰው። አሸነፈ አበበ ቢቂላ! ሀገሬውን አስተሳስሮ ታላቅ ሁነቶችን እያበሰረ አንጋፋው ኢትዮ ቴሌኮም ያኔም የድል ድምፅ ነበረ። ኢትዮ ቴሌኮም ፍሬሽማን ላይ ስንገባ የመጀመሪያው ሴሚስተር ዘንዘልማ ነበር። ባህርዳር አልነበረም በየው እና የመጀመሪያውን ሴሚስተር ዘንዘልማ፣ ሁለተኛው ሴሚስተር ይባብ ነው የተማርነው እና ለሁላችንም ነው እኩል የከበደው። የበለን እዚህ በሆንም ዘንዘልማን አላውቀው ርቀቱንም አላውቅም ነበረ እና ከቤት መውጣትም ለእኔ አዲስ ስለሆነ አትሊስት ሌሎች ልጆች ጠቅለው መጣው ይገባሉ በቃ አንዴ። እኔ ግን እዚህ ነኝ ሰው ትመለሻለሽ የሚል ነገር አለ እና በቃ የፈተና ሰሞን ብቻ ነበረ ማድረው እና ከልደታ ዘንዘልማ በየቀኑ ነበረ መመላለስ። ኦልሞስት ታውቂዋለሽ፣ የአንድ ሰዓት መንገድ የአንድ ሰዓት ያክል ታክሲ ውስጥ አጠፋለሁ እና በሌሊት ተነስቼ ጠዋት ክላስ እገባለሁ፣ እማራለሁ፣ እወጣለሁ። ልክ እንደሆነ የሃይ ስኩል እንትን እንደዛ ነበረ ያሳለፍኩት። ብዙ ልጆች ጋር አልተዋወቅም፣ ብዙ ልጆች አያውቁኝም። እዛ ካደርኩ ላይብራሪ እንደመሆን ወይ እንደማነብ በማስብበት ቀን ብቻ ነበር የፈተና ሰሞን ሲደርስ እንደዚህ ነገር ብቻ ማደርገው እና እንደዚህ የግቢ ጋር እንደ ሌሎች ልጆች አላሳለፍኩበት። ፍሬሽማን በተለይ በቃ ማነብ ከሆነ ግቢ ነኝ፣ ካልሆነ ቤት ነኝ፣ እንደዚህ ነገር ነበር እና በጣም ውስን የምላቸው ከክላስ ኢቨን አንድ ወይ ሁለት ልጆች ናቸው በደንብ መግባባቸው ማቃቸው። ዶርም ላይ ከዶርሜ ልጆች ውጭ የሚያቀኝ የለም ማቀው የለም። እገባለሁ፣ ተምሬ እወጣለሁ። ቡል ነው ዶርም ራሱ ማቃቸው ቡል ነው ምናምን እና ዘግቼ ነው ኢቨን ዶርም የያዝኩት ነገር በቃ ማደሩ ሀሳብ ሲመጣ ላይብራሪ ነገር ለማሳለፍ እሱ ሲመጣ ነው እየቆየው እንትን ያየሁት እና እንዲሁ ፍሬሽማን እንደገባ የተማሪዎችን ቫይቭ አላስኩ ግቢ ቆይታ ላይ እሱ ነገር አምልጦኛል። በደንብ ያመለጠኝ ፓርት ፍሬሽማን ላይ እሱ ነበር እና ደስ ይላል። አዲስ ነገር ነበረ። ዘንዘልማና ይባብ ፍሬሽማን ፈርስት ሴምስተር ውጤቴ 384 ነበረ። ሰከንድ ሴሚስተር ላይ ስንመጣ ደግሞ 37 እኔ ነበረኝ። በዛ ውጤት ነው ወደ ሰከንድ ሴሚስተር ገብተን ዲፓርትመንት መርጠን ሳይኮሎጂ ጆይን አድርጌ ወደ ፔዳ ካምፓስ የመጣሁት ማለት ነው። ፔዳ ካምፓስ ከገባው በኋላ ሳይኮሎጂ ጆይን አድርጌ ሰከንድ ስመጣ ለሶስት ዓመት አብረኝ የሚቆዩ አዲስ ልጆች ነው የተዋወቅኩት። ፍሬሽማን ላይ እንደነገርኩሽ ዶርም ላይ ያሉ ልጆች ጋር ብቻ ነበረ ግንኙነቴ። እነሱ የተለያየ ዲፓርትመንት መረጥን እና ተበተነ። እነሱ አብዛኞቹ የመረጡት ኤፍቢ የቢዝነስ ካምፕ እንትኖችን ነበረ እና አንድ ግቢ ቢሆንም ኤፍቢ ለብቻ ነው፣ ሜን ለብቻ ነው እና የተለያየ ቦታ ላይ ስንሆን አዲስ ጓደኛ አዲስ ሰው ጋር መልመድ አለብሽ እና ሴቶቹ ስድስት ነን ሳይኮሎጂ ዲፓርትመንት ውስጥ የገባ ነው። አምስቱ እንደ አዲስ ነው የምትዋወቃቸው፣ እንዲሁ በአይን እንተያያለን። ከዛ በፊት ነው እንጂ አንተዋወቅም ነበረ። ከዛ እነሱ ጋር እንደገና መላመድ አለን። ሰከንዲርም ሁኜ ቤት በደንብ ነበረ የሚሄደው በደንብ አልተዋዋድኳቸውም እና ቀስ እያለ ሲመጣ ጊዜውን መጣደፍ ስለነበረ ፈን ጊዜውን ለማግኘት ጊዜ አልነበረም። ቤትም እሄዳለሁ በምመጣበት ሰዓት ትምህርት ላይ ይሆናል ጊዜ። ደስ ይል ነበረ። ትምህርቱ ላይ ከገባንበት በኋላ በደንብ እንደጋገፍ ነበር። አንብበን ከጨረስን በኋላ ፈተና ሰዓት በፊት አንድ ላይ ማውራት፣ የሆነ ሰው ያስረዳል፣ ተጨማሪ ካለ ሌላ ሰው ይናገራል፣ ሼር አድርገን
በተመሳሳይ ስታተስ እንገባለን። ከዛ በኋላ ይሄ የራሳችንን እንትን ነው የሚሆነው፣ ጥረት ወይ ጥያቄዎችን አረዳድ ዲዛይን ነገር ነው የሚሆነው። ግን ተመሳሳይ ሆነ አይነት ሌብል ላይ ሆነን እንድንገባ ሁላችንም እንጥር ነበር፣ በደንብ እንደጋገፍ ነበረ። ሰከንድ ኢየር ጀምሮ ደስ ይል ነበር። እስከ አራተኛ ዓመት ጊዜ ድረስ አብረውኝ የነበሩ ሴቶችንም ወንዶችንም ያገኘሁበት በአንድ ጓደኞች ብዙ ነበሩ፣ እነሱንም ያገኘሁበት ነበር። ከተለያየ ዲፓርትመንትም ነበሩ እነሱና ደስ ይል ነበር። ሰከንድ ኢየር ፈርስት ሴሚስተር ውጤቴ እንደገባው ማለት ነው እሱ አራት ነበር የመጣው። ሰከንድ ሴሚስተር ላይ ደግሞ 396 እርግጠኛ አይደለሁም፣ የኛው 39 አካባቢ ነበረ። የሰከንድን ረሳው ብቻ። ከዛ በኋላ በተለይ በጣም አሪፍ ውጤቶች ነበሩ። ሀይ ስኩል ላይ የነበረኝ ትሬንድ ነው የመጣው፣ ዶርም ውስጥ ማንበብ ወይ ስፔስ ላይ ማንበብ አልችልም እና በቃ ላይብራሪ ከገባው ምንም አይነት እንትን ውስጥ ልሆን ግን ማንበብ ይችላል፣ ላይብራሪ ይችልበታለሁ እና በደንብ ላይብራሪ ለመጠቀምም ነበረ ግቢ ማደር በማድርበት ቀን የግድ ላይብራሪ ነኝ ያልኩት ላይብራሪውን ለማግኘት ነበር። እና ሰከንዲር መጥቶ ዲፓርትመንት ላይ ከገባውኝ በኋላ ይሄ ነገር ነው የቀጠለው። በቃ ሜንሊ ብቻዬን ሁኜ መጀመሪያ ላይብራሪ ገብቼ ጥግ ድረስ ከበር ማድረግ አለብኝ ባልኩት ልክ ጨርሼ ከዛ በኋላ ስወጣ ነው ከጓደኞች ጋር የምናወራበት። ጓደኞች ጋር እነሱም ጨርሴ ይመጣሉ፣ እኔም ጨርሼ ይመጣለሁ። ከዛ አንድ ላይ እናወራበታለን፣ የሆነ ሰው ያስረዳል። ከዛ ተጨማሪ ነገሮች ካሉ እየጨመርንባቸው እንሄዳለን ማለት ነው። እንደዚህ አይነት መንገድ ነበር ሞር ማነበው። እንትን ደግሞ ሰዓት ደግሞ ማታ ቀን እተኛለሁ፣ ከሰባት ሰዓት እስከ ዘጠኝ ሰዓት ወይም ከዘጠኝ ሰዓት እስከ አስር ሰዓት ይሄም ተኛበት ሰዓት ነው ዶር የምታወቃለሁ። እና ምሳ በልተን ወዲያው በቃ ትንሽ ነገር የሆነ የማደርገው ነገር ካለ ይደረጋል። ከዛ ወደ እንቅልፍ ነው። የሆነ ያክል ሰዓት ከተኛው በደንብ ማታ ማምሸት ይችላሉ። የጠዋት ሰው አይደለሁም፣ የአምሺ ሰው ነኝ። እና በደንብ አመሻለሁ። በቃ እራት ይበላል፣ አብረን እንበላለን። ቀድመን ቦታ ይዘን እንገባለን ላይብራሪ። መጨረስ እስካለብኝ ሰዓት ይሄን ያክል ሰዓት ቆያለሁ ብዬ ሳይሆን የምገባው ይሄን ነገር ዛሬ ማለቅ አለበት ብዬ ስለምገባ ሰዓቱ ችግር የለውም። በግቢ ቆይታዬ 3.7 ያመጣሁት ዝቅተኛ ነበር፣ ግሻባ እያለን ያመጣሁት። ከፍተኛ ደግሞ 4 ያመጣሁት ነበር። 3 ሴሚስተር 4 አለኝ። ገብቶ ውጤቱ መስራቱ ብቻ ሳይሆን ላይክ ውጤቱ ቁጥር ነው፣ ግን ከዛ በላይ ሳትስፋይ መሆኑን ነበረ የምፈልገውና ከውጤቱ በላይ በደንብ እሱን ነገር ስላገኘሁበት በጣም ነው የተደሰትኩበት በራሴ ማለት በትክክል ያኔ ተሰምቶኝ የነበረው ለሰው ማስረዳት የከበደኝ ራሴ ጋም እኮ ትጣያለሽ 100% ሹር አትሆኝበትም። ምክንያቱም የሆነ ፓርትሽ ነው የተሰማሽ፣ ያ ፓርት በትክክል ትክክል ነው ወይ ትያለሽ፣ ሎጂካል ስትሆኝ ሌለ ሀሳብ ትሰሚያለሽ። እንደዚህ አይነት ነገሮች ነበሩና እሱ ነገር አልፎ ለራሴም ነው ፕሩፍ ያደረኩት ኦኬ ያኔ የተሰማኝ ነገር ትክክል ነው ማለት ነው የሚለውን ነገር እሱን ያገኘሁበትና ከውጤቱም ከቁጥሩም በላይ መጥቼበት የፈለኩትን ነገር አንዴ እንኳን አድርጌ ጥሩ ቦታ ላይ ደርሻለሁ በሚባል ሁኔታ ይቀረኛል። አሁን በደንብ የምፈልገው ነገር ላይ ገና ነኝ፣ ግን አትሊስት እዚህ ቦታ ላይ በደንብ ሳትስፋይ ሁኜ በደንብ ደስተኛ ሁኜበት በራሴም ደስተኛ ሁኜ ኮርቼበት በራሴ እዛ ቦታ ላይ ስለሆንኩኝ ጭራሽ ምንም የሚሰማኝ መጥፎ ነገር ታዩ በጣም ጥሩ ነገር ነው እኔ ጋ ያለው። ከግማሽ ክፍለ ዘመን በፊት የዓለም አይኖች ሮም ኦሎምፒክ ላይ ወድቀዋል። ሀገራት የድል ባለቤት ለመሆን በጉጉት ናፍቀዋል። ታዲያ በየጎዳናው ሕዝብ በአድናቆት ሲውካካ፣ ጠይም አቦ ሸማኔ ሲምዘገዘግ ተደንቆ ነበር። ለካ ጀግናው አበበ ቢቂላ ከተፍ ሲል አትሌቶችን በርቀት አልፎ ዓለምን አጀብ አሰኘ በባዶ እግሩ አሸንፎ። ታዲያ እኔ በሀገራችን የቴሌቪዥን ስርጭት ስላልነበረ የሉካን ቡድኑ ከሮም መረጃውን በቀጭን ሽቦ ነገረ። አበበ አሸነፈ! እውቁ ጋዜጠኛም የምስራቹን በራዲዮ ሞገድ አበሰረ። አበበ ቢቂላ በባዶ እግሩ ሮጦ በማራቶን የመጀመሪያውን የወርቅ ሜዳሊያ ለሀገሩ አስገኘ። ይህንን ገድል የሰማ በድሉ አንጀቱ የራሰው ሃሎ ሃሎ ተባብሎ የምስራቹን አዳረሰው። አሸነፈ አበበ ቢቂላ! ሀገሬውን አስተሳስሮ ታላቅ ሁነቶችን እያበሰረ አንጋፋው ኢትዮ ቴሌኮም
ያንንም የድል ድምጽ ነበር ኢትዮ ቴሌኮም። ሳይኮሎጂ አሁን እንደ አንደርግራጁዌት አንዱን ፓርት ነው ያገኘሁት። በጣም እኔ ከማስበው አንጻር ማለት ነው። በጣም ብዙ መስራት አለብኝ ስለሽ እንዲሁ እንደ ውጤት ይሄ ማስተርስ ያው መቀጠል እቅዳለኝ። ማስተርስም ተምሬ ውጤት ቁጥር ማያስ ሳይሆን የኛ ዲፓርትመንት ላይ ሞር ፐርሰናል የሆነ ጥረት ነው የሚያስፈልገውና ትምርቱን ወጠን ወዲያው አሪፍ መሆን ሳይሆን ምን ይችላልበት በደንብ ኤክስፒሪንስ ታጅበን ስንሰራ ያንዳንዱ ጊዜያችን ከመናነባቸው መጻፍ ከመናገኛቸው ሰዎች ብዙ አይነት ልምዶችን ወስጄ በቁጥር ያልተለካው አይነት ማደግ አለ አይደል? እንደዛ አይነቱን ማደግ ነው የምፈልገውና አሁን ገና እየጀመርኩ ነው ያለውበት እድሜ ማለት ነው ያለውበት ደረጃ። የማስተር በአካዳሚካል ካልን ደግሞ ማስተርስን ጨርሼ ከዛ በኋላ እንገናኛለን ያስባል። ለምርቃን ቀኔ በደንብ ቋቁቻለሁ። ደስ የሚል ነገር እናሳለፈም ይመስለኛል። ያው እንዳሰብ ነው ከዚህ በፊት ምናየው ነገር አለ። ከዚህ በፊት በነበሩ ባቾች ተመርቀው ምን አይነት ስሜት ይዘወጡ የሚለው ነገርና ማስተባቸው ነገሮች አሉ። ያን ቀን እንደዛ አይነት ነገር ላይ እንደዛ አይነት ሞመንት ላይ ሆኜ ይሄ ተሰምቶኝ ብዬ ማስተባቸውና አው እነዛን ስሜቶች እስከማገኝ ቸኩያለሁ። በእንደዛ አይነት ጉጉት ውስጥ ነው ያለው ታው ማይ እንኳን ደሳለሽ። እንኳን አብረ ደሳለን። ያው እንግዲህ ልጅሽ ዛሬ ሁለት ሜዳሊያ የተሸለመች እንዴ ምን ተሰማሽ? ስሜቱ ምን ይመስላል? እስኪ ንገሪ። በጣም ነው ደስ ያለኝ። ደስታ በምን እንደሚገለጽ እኔ አላቅም። በጣም ደስ ብሎኛል። በጣም በህይወት ዘመኔ እንደዚህ አይነት ደስታ አጋጥሞኝም አይቼም አላቅምና በጣም ተደስቻለሁ። ህሊና በትምህርቷ ጎበዝ እንድትሆን እንድትበረታ ያንቺ ድጋፍ ምን ይመስል ነበር? እስኪ ንገሪ አስታውሺ። የኔ ድጋፍ እንግዲህ ከልጅነት ጀምሮ እሷ ለትምህርቷ ትኩረት የምትሰጥ በጣም ቁም ነገረኛ ጊዜ የምትሰጥ ለእያንዳንዱ ነገር ለጥናቷም ለቤት ስራዋም ጊዜ የምትሰጥና በአግባቡ ጊዜዋን የምትጠቀም ልጅ ናት። አታስቸግረኝም። እኔም ደግሞ ላይብራሪ ልሄድ ላጠና ነው ማብዬ ካለችኝ በተለያየ ነገር እሷን ቢዚ ማድረግ አልፈልግም። የትምህርት ማነው የጥናት ጊዜዋን እንድታባክን አልፈልግም። በቤት ስራ በምናምን ነገር ጊዜዋ እንድታሳልፍ አልፈልግም እና ይህን ጊዜ በመስጠት ትልቅ ሚና ተጫውቻለሁ ብዬ ነው የማስበው። ና እኔ የማደርገው ድጋፍ እሷ ለምታስበው ነገር ማበረታታት ካልሆነ በስተቀር ልዩ የተለየ ድጋፍ አድርጌላት አላውቅም። ብቸኛ ልጃችሁ ናት ና እንዲያው በዛ ላይ ደግሞ ዛሬ ላይ ይህን የመሰለ ውጤት አምጥታ በአደባባይ ነው ሽልማቱን የወሰደችው ና እርሶ ምን ተሰማዎት? ያነት ያው ብዙ ድጋፍ እንዳደረጉላት ነግረውኛልና እንዴ ውጤት ወጥን ነው በሷ ላይ ያዩ በያስባለውና እንዴ ስሜቱን እስኪ ንገሩ። እኔ ምን ብዬ መግለጽ እንደምችል አላቀም። አው ብቻኛ ልጅ ነው ደስ ብሎኛል። እግዚአብሔርን በምን እንጃ ለማመስገን እንደምችል አላቀም። ቃሉም ጠፍቶብኛል። እግዚአብሔር ይመስገን። የኔ ጥረት ብቻ ሳይሆን የመድኃኒዓለም ጥረት ስለሆነ ለዚህ ደርሳለች። ይሄን ነው ምለው። እንኳን ደስ አለዎት በድጋሚ። አብሮ ደስ ይላል። ሊና እንኳን ደስ አለሽ። ዛሬ ስሜቱ ምን ይመስላል? ደስ ይላል። አደም ደስ ይላል። ጨናነቀ ጊዜ ነው የነበረንና እሱን ባለን በጣም ትንሽ ጊዜ እነሱን ተጠቅሜ ያው ታይም ማኔጅመንት ግቢ ላይ በጣም ትልቅ ነገር ነውና ያለኝን ነገር በደንብ ተጠቅሜ ለትምህርት የሚሆነውን በትክክል ከዛ ጓደኞቼ ጋር ማሳለፍ ባለብኝ ሰዓት ልክ አሳልፌ ግቢ ላይ ደግሞ የግቢ ላይፍ ያጓጓ አይደል እነሱን ነገሮች አድርጌ ለማለፍ በእያንዳንዱ ሰዓት ሞክሬ ያለው እና እሱ ነገር ነበረ። በደንብ ሰዓትን መጠቀም የሚለው ነገር ጠቅሞኛል፣ ረድቶኛል። መልካም። አንቺ መሸለምሽ በተለይም ቤተሰቦችም አሉና ከኋላ የአንቺ ደስታ አንቺ ብቻ አይሆንም የቤተሰቦችም ነውና እንዲሁ እነሱ ሲደሰቱ ስታይ ቤተሰቦች እናትሽ ደስ ሲላቸው ስታይ ምን ተሰማሽ? ዋጋም ያገኘውም ሌላ ሰው ዋጋ ሲሰጥልሽ ነው እና ቤተሰቦች ደስ ስላላቸው በጣም ደስ ብሎኛል። እስኪ ንገሪኝ የእነሱ ድጋፍ በተለይ እናትሽ ድጋፍ ምን ይመስል ነበረ በአንቺ በትምህርት ጊዜ? እንዳለችው እያንዳንዱ ቦታ ላይ ድጋፍ ነበረኝ። ይሄ
ማድረግ ያለብኝ እንዴት የሚለው ነገርም እና ግቢ ገብቼ ምን አይነት ሁኔታዎችን ተጠቅም ያው ፍሬሽ ሆነሽ ስትገቢ ስለ ግቢ ብዙ ነገር ላታቂች ያለሽ እና ውጤት እንዴት መስራት እንዳለብኝ ታች ይር ላይ የመጀመሪያ አመቶች ላይ በደንብ ውጤት መያዝ እንዳለበት ምትነግረኝ እሷ ነበረች እና በሀሳብ በደንብ ትረዳኝ ነበር እና የዚህ ነዋሪ ብሆንም አብዛኛው ጊዜ ግቢ ነው የማሳልፈው። ያው ላይብራሪ በደንብ ማገኘው እዚህ ስለሆነ እና በሱ ነገር ጫና አልነበረብኝም። በቃ ሁሌም ያነበብኩ ነው ካልኩኝ በቃ ፈቃደኛ ነበሩ እና በደንብ በሱ ነገር በደንብ ትዛኛለች። መልካም። እንግዲህ አንቺ የተማርሽበት ትምህርት አለ ሳይኮሎጂ ነው። ወደፊት ከአንቺ ምን እንጠብቅ? አዎ ብዙ በእኛ ዲፓርትመንት ላይ አልተሰራበትም። አሁን በዚህ ሁለት አመት ውስጥ የተሻለ ነገር እንደውም አለ ነው እንጂ መርጬ የገባሁት ዲፓርትመንት ስለሆነ ከዚህ ባለው የተሻለ ነገር ለመፍጠር እኔም ልጅ ሙያ አጋሮች ጋር ሁኚ የተሻለ ነገር ለማምጣት እሞክራለሁ። መልካም። ያሰብሽው እንዲሳካልሽ ከልብ እመኛለሁ። አመሰግናለሁ። መልካም። በድጋሚ እንኳን ደስ አላችሁ። አመሰግናለሁ። ተመልካቾቻችን የምንትዋብ መሰናዷችን በባህር ዳር ዩኒቨርሲቲ ተገኝተን ከህሊና ቢተው ጋር ቆይታ አድርገን ነበር። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላሙ ሁሉ እንመኛለን። ከግማሽ ክፍለ ዘመን በፊት የዓለም አይኖች ሮም ኦሎምፒክ ላይ ወድቀዋል። ሀገራት የድል ባለቤት ለመሆን በጉጉት ናፍቀዋል። ታዲያ በየጎዳናው ህዝብ ባድናቆት ሲውካካ ጠይም አቦ ሸማኔ ሲምዘገዘግ ተደንቆ ነበር። ለካ ጀግናው አበበ ቢቂላ ከተፍ ሲል አትሌቶችን በርቀት አልፎ ዓለምን አጀብ አሰኘ በባዶ እግሩ አሸንፎ። ታዲያ ያኔ በሀገራችን የቴሌቪዥን ስርጭት ስላልነበረ የሉካን ቡድኑ ከሮም መረጃውን በቀጭን ሽቦ ነገረ። አበበ አሸነፈ! እውቁ ጋዜጠኛም የምስራቹን በራዲዮ ሞገድ አበሰረ። አበበ ቢቂላ በባዶ እግሩ ሮጦ በማራቶን የመጀመሪያውን የወርቅ ሜዳሊያ ለሀገሩ አስገኘ። ይህንን ገድል የሰማ በድሉ አንጀቱ የራሰው ሃሎ ሃሎ ተባብሎ የምስራቹን አዳረሰው። አሸነፈ አበበ ቢቂላ! ሀገሬውን አስተሳስሮ ታላቅ ሁነቶችን እያበሰረ አንጋፋው ኢትዮ ቴሌኮም ያኔም የድል ድምፅ ነበረ። ኢትዮ ቴሌኮም